Anlar cinnavga, anlar cinnavga, anlar cinnavga, anlar cinnavga. ውልደታቸውና እድገታቸው በምስራቃዊ ኢትዮጵያ በመትገኘው ጨለንቆ ነው። ድሬዳዋና ሐረርም ከወጣትነታቸው ጋር ጥብቅ ግንኙነት አላቸው። የሙዚቃ ግጥምና ደራሲ ናቸው። በኦሮሞ ሙዚቃ ውስጥ ትልቅ ስም ካላቸው አሊ ቢራ፣ አሊ ሸቦ፣ ሃሎ ዳዌ፣ አልማስ ተፈራ ጋር ሙዚቃዎችን ሰርተዋል። በጋዜጠኝነት ዓለምም አሉ። በጋዜጠኝነት ሙያቸው የሶማሌ ጦርነት ላይ ዘማች ነበሩ። በኢትዮጵያ ሬዲዮ የኦሮሞኛው ክፍል ላይ አሻራቸው ሰፊ ነው። የህዝብ ተወካዮች ምክር ቤት አባልም ናቸው። ወዳጆቻቸው ሲጠሯቸው መሐመድ ቆጴ ይሏቸዋል። የዚህ ሳምንት የአናርችናው ጋንግዳችን ጋዜጠኛ፣ የሙዚቃ ባለሙያና ፖለቲከኛ መሐመድ አህመድ ሙሳ አብረን እናምሽ። መሐመድ አህመድ ሙሳ ባላለው የተወለድኩት አሁን ምስራቅ ሐረርጌ የሚባለው ኦሮሚያ ክልል ውስጥ ማለት ነው። በተወለድኩበት ጊዜ ሜታ ወረዳ ነው የሚባለው። ጨለንቆን ታውቃላችሁ፣ ትልቅ በኦሮሞ ህዝብ ታሪክ ውስጥ ልዩ ስፍራ ያለው ቦታ ነው። እዛ አካባቢ እንግዲህ አሁን ወረዳው ተከፍሎ ሜታና ጎሮ ሙጢ ተብሎ ተከፍሏል። ጫፌ ራሚስ የሚባል የራሚስ ወንዝ አለ። እዛ ሸለቆ ውስጥ ትንሽ ሞቅ ያለ ቆላማ አካባቢ ነው የተወለድኩት። እዛ ተወልጄ እንግዲህ ያው እንደማንም የገጠር ልጅ ከብት ጠብቄ አድግ ያለው እርሻ ላይ አንዳንዴ እሳተፋለሁ። በጎን ደግሞ ትምህርት ቤት ገባው፣ አንደኛ ደረጃ ትምህርት ቤት። እንግዲህ ብርቅ ነበረ ድሮ፣ እንደ አሁኑ በየሰፈሩ በየመንደሩ ትምህርት ቤት የለም። አሁን ትልቅ ለውጥ ነው ያለው። ያኔ ትምህርት ቤቱ ሙጢ ትምህርት ቤት የሚባል አንደኛ ደረጃ ሲመሰረት ከኔ በፊት አንድ ባች ነው የገባው፣ ሁለተኛው ግሩፕ ነኝ ማለት ነው። እዛች ትንሽ ከተማ ውስጥ በጣም ቀዝቃዛ ከተማ ነች፣ አካባቢ ነው። እዛ እስከ ስድስተኛ ክፍል ያለውን ተማርኩኝ። እዛ ከተማ የቆየሁት ከገጠር መጥቼ አራት ዓመት ነው። በአራት ዓመት ነው ስድስተኛ ክፍል ጨርሼ የሄድኩት። ነገሩ ሩቅ ቢሆንም በአውራጃ የሚባል አወቃቀር አለ። አሁን ወረዳ ወረዳ ብቻ ነው አሉ የአሁኑ ወጣት የሚያውቀው። ክፍለ ሀገርና ወረዳ መካከል አውራጃ የሚባል ነበረ። ያኔ በአውራጃ ደረጃ ደደር ውስጥ ትምህርት ቤት አለ 7 እና 8። ከዛ የግድ ነው እንግዲህ ወደ ሐረር ነው ትምህርት ያለው። ወይ ሐረር ወይ ጭሮ ነው ሀይ ስኩል። ሀይ ስኩል በጣም ብርቅ ነው። ወይ ድሬዳዋ። ይሄ ደግሞ ገንዘብ ይፈልጋል፣ አቅም ይፈልጋል። ዘመድ በከተማ የሌለው ሰው ለመማር ተምሮ የተሻለ ደረጃ ላይ ለመድረስ ምንም እድል አልነበረውም። ብዙ ጓደኞቼ በጣም ብሪሊያንት አዋቂዎች፣ ለስንት ደረጃ የሚደርሱ የዛሬ ፕሮፌሰሮች የሆኑ የነበሩ ሰዎች በዚህ የተነሳ በአቅም ማጣት በትምህርት ቤት አለመዳረስ ቀርቷል። ጓደኞቼ በግብርና ስራ ላይ አሁን ያሉ እንደኔው ቆይቶ እድሜያቸው ነገፉ አሉ። እና እኔ እንደ አጋጣሚ እንግዲህ ሐረር ለመሄድ ሞከርኩኝ። 7 እና 8ን ሐረር ላይ ሐረር ስዊዲሽ ሚሽን ትምህርት ቤት እና ራስ መኮንን ትምህርት ቤት ካጠናቀቅኩ በኋላ በስንት ችግር ካጠናቀቅኩ በኋላ ቤተሰቦቼ በቃ ከዚህ በኋላ አንችልም፣ ወደ እርሻ መግባት አለብህ የሚል ነገር ተነሳ።
ትምርት ማቋረጥ ግድ ሆነ ላቋርጥ ነበር። ይሄ በመነገረኝ ጊዜ እንግዲህ ኦሬዲ 9ኛ እና 10ኛን እንዴት እንትን 9ን ለመማር መኮርኩኝ ከቤተሰብ ጋር በዚህ የተነሳ ያው ቅር እነሱ ቸግሯቸው ነው ቅር አሉኝ። ከዛ በኋላ በቤቴ በቤታችን የወላጅናቴ እና አባቴ ተላይቷል አያቴ ጋር ነው አደኩት። አሁን አያቴ እንግዲህ አባ ነፍሳቸውን ይማር አባቴም እናቴም የሉም ዛሬ። በዚህ የተነሳ አሁን ከትምህርት እንድቀርስ ሲወሰን አያቴ አትቅራለችኝ እዚህ ብቸኛ ነህ እዚህም አይመችህም አለችኝ እና ሰው የማያውቅ አገር ሄደህ ጥፋ አለችኝ አያቴ። በጣም ብሩህ አስተሳሰብ ያላት ናት። እኔ አንቱ አለልም አያቴን እናቴ ብዬ ማቆ እና እሷን ስለሆነ እና አንድ ሻንጣ የብረት ሻንጣ ቡራ ቡሬ ትንሽ ልብስን እዚህ ውስጥ አርግ 27 ብር ፍራንክ ሰጠችኝ። ትራንስፖርት እንደሆነ ሂድ አለችኝ። መሄድ ከመጣ ደግሞ ለምን ዝም ብዬ እሄዳለሁ ብዬ ከአባቴ ጋር ተጣልቼ አባቴ የነበረውን አንድ ሰንጋ በግድ ወስጄ ገበያ ወሰድኩና 105 ብር ሸጥኩ። በዛ ወጣው ትምህርቴንም ተማርኩ ስራም ያዝኩ እና 9ኛ ክፍልን እንደምንም እንትን ብዬ ወደ 10ኛ ስገባ ይሄ እንግዲህ ሐረር ሬዲዮ ጣቢያ የሚባል በኦሮሞ እንግዲህ በዚህ በዘመናዊ ኢትዮጵያ የተቋቋመ የመጀመሪያው ሬዲዮ ነው። የጦሎ የዱሮውን የጣሊያን ዘመን እንኳን አላሰብን በስተቀር ለሀገራችን የመጀመሪያው ነው። ይሄ ሬዲዮ ጣቢያ ላይ በትርፍ ሰዓቴ ግጥም ነው የምጽፈው። ግጥም መጻፍ እንትን ነበረኝ፣ ችሎታ ነበረኝ። ኤሌመንተሪ እያለውም ለተማሪዎች ጓደኞቼ ያስታውሳሉ፣ አነባለው፣ ግጥም እየጻፍኩ ሰልፍ ላይ ባንዲራ በሚወጣበት ሰዓት። አሁን ይኑር አይኑር እንደዛ አይነት ነገር ሰው ለማበረታታት ይጠቅማል። ግጥሞችን እናነባለን፣ ጎበዝ ሰው ተማሪ ወጥቶ ያነባል። እንደዛ አይነት በድራማ መሳተፍ አይነት ነገሮች ነበሩ። 7ኛ እና 8ኛም እንደዚሁ ይሄ ድል ገጥሞኛል። 8ኛ ክፍል ሆኜ ሐረር ቲቲአይ የሚባል መምህራን ማሰልጠኛ ተቋም አለ ሐረር። ከዛ ከሐረር መምህራን ማሰልጠኛና ከመድኃኔዓለም ከሐረር ሁለተኛ ደረጃ ትምህርት ቤት የግጥም ውድድር ተደርጎ በአማርኛ ነው። ያንን ግጥም አሸንፌያለሁ። እኔ 8ኛ ክፍል ነበርኩ። ቲቲአይ እንግዲህ ማለት ከ11 ነው ከ12 እንዴት እንደሚገቡ አላውቅም። ሃይ ስኩልም የነበሩ አሉ። በግጥም አንደኛ የወጣሁበት ጊዜ አለ። 9ኛ ገብቼ መድኃኔዓለም ላይ ያለው የሚኒ ሚዲያ አለ። በእረፍት ሰዓት ተማሪ እንትን በሚወጣበት ሰዓት ወይ ዜና የምናቀርባቸው ዜናዎች ለተማሪ የሚመቹ ጭውውቶች እና ለስነ ጽሁፍን ለማዳበር በጣም የሚረዱ ነበሩ። እንደዚህ አይነት ተሳትፎ ነበረኝ። ኤሌመንተሪ እያለው እኮ ከሙጢ ትምህርት ቤት ቁልቢ ትምህርት ቤት ጋር እግር ኳስ ግጥሚያ ስናደርግ ሪፖርተር ነኝ እኔ። ያ ሄደን ስንመለስ ለተማሪ ሁሉ ተሰብስቦ እንትኑን ልክ ዘገባ ለተማሪዎች አቀርባለሁ። እንደዚህ አይነት ነበረ። ይገርማል። ኤሌመንተሪ ሆኜ ጥሩ ፈጠራ የሚያበረታቱ መምህራን ነበሩ። እውነቴን ነው። ይሄ ቅርጻቅርጽ እንሰራለን። ትንሽ የስዕል ችሎታ ነበረኝ። ስዕል
እና ጥሩ ሰዓሊ ነበርኩ እና ይሄ የሶስ እል ምናምን በድንጋይ ቀርጸን እንሰራለን ሬዲዮ ነበረች ከድንጋይ ቀርጬ ልክ ሬዲዮ ምትመስል እኔ አየሁት የመጀመሪያው ሬዲዮ ፊሊፕስ የሚባል ነው ፊሊፕስ ሬዲዮ ነው ከዛ ሴራ የሚባል ሬዲዮም ነበረ ከዛ በኋላ ነው ሌሎቹ ነው ሬዲዮ እንኳን ብርቅ ነበር እዛ ገጠር ሬዲዮ አቶ ከማል የሚባሉ ነበር ገጠር ልጅ ሆኜ ሱቅ ላይ በጣም ጮክ አርገው እንትን ይላሉ እዛ በር ላይ ቆመን ሬዲዮ እናዳምጣለን ከዛ ገበያ ስንዘጋ ሄዱ እየተባለ እንባረራለን ሬዲዮ ራሱ ብርቅ ነበር ግን ሬዲዮም ስዕል ሰርቼ ነበር እንግዲህ የህይወቴ እንትን ሆኖ ሄጄ ያ ሬዲዮ በድንጋይ ነበር የሰራሁት በኋላ ግን ራሱ ሬዲዮ ውስጥ ገብቼ ድምጽ የሚሰማ ዘንኩኝ እና 9ኛ ጨርሼ 10ኛ ለገባሰል ለሬዲዮ ከዛ በፊት እንግዲህ ለሬዲዮ ዝምብዬ ግጥሞችን ጽፋለሁ ይነበባል ጥሩ አንባቢዎች አሉ እና ቦከር ሙሳ ሻሉል መንግስቱ በጣም ይፈጠራ ችሎታቸው የላቀ አብዲ ቆጴ የሚባል አለ እዛ ላይ ደሞ ድምጹ በጣም ደስ የሚል ቁመታቸው ረጅም የሬዲዮ ጣቢያ ኃላፊ የፕሮግራም ኃላፊ እንግዲህ አባቴ የሚለው ሁሴን አደም እንደዚህ አይነት ሰዎች ነበሩ ጽሁፌን ይወዱታል የምጽፈውን ነገር ከዛ ወደ አሁንም ሞክሬ ከቤተሰብም ተጣልቼ ወጥቼ አስብ ሰንጋይዤ ወጥቻለሁ አሁን እንደገና በቃ ተስፋው መቁረጥ ላይ በደረስኩ ሰዓት አቡበክር ሙሳ የሚባለው እቤቱ እንድኖር እቤቱ እየበላው የሱም ፕሮግራሞች እሱም ምጽፋቸውን የሚያቀርባቸውንም እየረዳሁት ትምርቴንም እንድማረዳኝና ከዛ ከሸዋሉል መንግስቱ ጋር ነው ለሁሴን አደም አሰባቀርባሉ ይሄን ሰው ለምን እዚህ አናስገባው ያው ትምርት ቸግሮታል አቅም ቸግሮታል ቤተሰብ የለው ምን የለው ችሎታ አለው ለምን እኛ እናሳድገው ተብሎ ተጠርቼ ሬዲዮ አብያ ውስጥ በቃ ግባ ተባልኩኝ ሐላፊው ጋር ገባሁኝ ከእንግዲህ ጣሪያው 153 ብር ደሞዝ እና በሰራው ልክ ፍሪላንሰር ይባላል ፍሪላንስ ስራ ነው ማለት እዛ ውስጥ ቋሚ ሰው ቋሚ አይደለም ፕሮግራም ሶስት ጎል ይሰራለው አንዳንድ የፈጠራ ነገሮች ይሰራለው አንዳ ጥሩ ጥሩ ነገሮች ይሰራለው ያ ይታሰብልኝና ፍራንክ ይሰጠኛል እና ጣሪያው 153 ብር ነው ሸመጀመሪያ በጣም ደስ አለኝ በ153 ብር የጣሪያ 120 130 ላገኝ ይችላለሁ ነገር ግን ብዙ ስለምሰራ ስራዬን ስለሚፈልጉ ያንን ሁሌ ማላጣም መጀመሪያ ሳገኛ ምን መስላል መሰለ እንዴት መሰለ አቡበከር ሙሳ አሁን ደሞዝ ማግኘት ራስን እስክትችል ከኔው ጋር እኔ ቤት ተጠቀም ጋዜጠኛ እኮ ነው እሱ አፈን ቀሎን ያቋቋመ የዛሬ አሊ ብራ ተወዳጅ ዘመን ተሻጋሪ ዘፈኖችን ግጥም እየሰራ ሰው ነው ከኛ በፊት እኔው ቤት እየበላ እየጠጣ ኑር እዚች ክፍል ጎኑ አንድ ቴክኒሻን ጣሃባሻ የሚባል ነበር ቴክኒሻን እሱ የሚኖርበት ቤት እሱ የተሻለ ቤት ሲፈልግ በሰባት ብር ተከራየው በሰባ ብር አልጋ ገዛው አስብ እንግዲህ ገንዘቡ ስንት ነው 153 ነው ከዛ ላይ ትንሽ ተቆራርጣለች ሙሉ ልብሴን ገዛው በጣም በዛችው እና ለኪሴም ተርፎኝ እንደዚህ ያልኩ ወደ ጥሩ ጋዜጠኝነት ገባው ከዛ ወደ መድበኛ ሚዲያ ሰው ሆንኩኝ ከልጅነቴ የሚመኘውን ሙያ አገኘው በርግጥ እኔ የመጀመሪያው ጋዜጠኛ ሆናለሁ ሳይሆን አርቲስት ነው እንትኔ ፍላጎቴ
ያው በታዳጊ አገር ስታድግ እሷም ኮሬዶ በመፈጠሯ ነው ጋዜጠኛ የሚሆንኩት። ያቺ ሬዶ ባትኖርኮ ምንም የለውን ወደ እርሻ ተመልሼ ያው ገጠሬ ገበሬ ሆን ነበረ። በግብርና እንግዲህ ሊሳካልኝ ይችላል ላይሳካም ይችላል፣ ግን ያ ሬዶ እዛ በመፈጠሩ ጥሩ ጋዜጠኛ ለመሆን እዛም ለማደግ በትርፍ ሰዓትም ተምሬ ሰው ለመሆን እና እንደ ጋዜጠኛ ሀረር ከተማ ውስጥ በሀረር ሬዲዮ ጣቢያ ተፈጠርኩ። በጎው ነገር ይበልጣል በሚዲያ ስራ። አንደኛ ጆይን አረኩት ያገኘኋቸው ሰዎች በጣም የጥበብ ሰዎች ናቸው። ልንገር ሸዋሉን መንግስቱን ታውቃለህ? የነ ጥላሁን የነ ማህሙድ ማህሙድን እኮ የትዝታ ንጉስ ያሰኘችው እሷ ነው። የእሷ ግጥም ነው። ትልቅ ደራሲ ነች። አቡበከር ሙሳ አለ አፍረንቀሎ መስራች ነው አልኩ ከጋዜጠነቱ በፊት። አብዲ መሐመድ በጣም በዚች አገር ውስጥ በጣም ትልቅ የጥበብ ስራ የሰራ በቋንቋ ችሎታው በታሪክ ችሎታው ልዩ የሆነ ሰው ነው። ከእንደዚህ አይነት ሰው ጋር ነው የተገናኘሁት። ስለዚህ ከነሱ ለመማርም እድል ነበረኝ። የእነሱን ምሳሌ ወስጄ እንዳድግም አጋጣሚ አግኝቻለሁ። ተባብረን ብዙ ሰርተናል። ድራማ ስንሰራ በጣም የተፈጠራ ሰው ስለሆን አንዳንዴ እኮ ሳይጻፍ ቁጭ ብለን አንድ ጉዳይ ፈጥረን አንተ ባል አንቺ ሚስት እንደዚህ እንደዚህ በዚህ ቦታ ትጣላላችሁ፣ እንደዚህ ይሆናል፣ ከዛ የሽማግሌ ይሆናል የሚነሳው እሹ የሆነው መጨረሻ የሚያልቀው በዚህ ነው ሪዞሉሽኑ ብለን እኮ ሳይጻፍ ድራማ የሰራንበት ጊዜ ሁሉ አሉ። በጣም ጥሩ ነገሮች ነበሩ። እንግዲህ ችግሩ ምንድን ነው? አንደኛ ሀረር ሬዲዮ ጣቢያ የኢትዮጵያ ሬዲዮ ቅርንጫፍ ነው። የኢትዮጵያ ሬዲዮ ቅርንጫፍ በሆኑ ከዋናው መስሪያ ቤት የራቀ ነው እና አንዳንዴ የማይሆን ነገር ወደ ብላ ይተላለፋል። ከመንግስት ፖሊሲና አቅጣጫ ውጪ ይሄዳሉ ይባላል። አንዳንዴ ኦሮብኛ ስለሆነ የምናወራው ይሄም ራሱ አንዳንዴ ከሌሎች እንቅስቃሴዎች ጋር ተያይዞ እንዲጠረጥሩን የሚያደርግ ነገር አለ። ትንሿ ነገር ትጋነናለች እና ይሄ ነገር በመኖሩ ትንሽ ችግሮች ነበሩ። በህዝብ ዘንድ በጣም ተወዳጅ ነበርኩ። በእውነት ለማለት ሁላችንም ተወዳጅ ጋዜጠኛ ብርቅ ነው። ነገር ግን የሆኑ አንዳንድ ከመንግስት አንጻር የሚጠረጥሩን ሰዎች ብዙ ሰው ከገጠርም ከከተማም እኛን ለማየት ከእኛ ጋር ጊዜ ለማሳለፍ ይመጣል። እንደ ብርቅ ነው ጋዜጠኛ የሚታየው። ያ አይወደድም ነበረ እና እንደው ከገጠሙን ብዙ ነገሮች አሉ። አንዱ ልንገር፣ ሬዲዮ ትራንስሚተር የተወሰነች አንድ ፊውዝ ትቃጠልና ሬዲዮ ቆመ፣ ስርጭቱ ቆመ። አሁን የዕለቱ ተረኛ ቴክኒሽያን ተያዘ እስር ቤት። ምን ሆነ አልተባለም። ሆን ብላችሁ አገሪቷ ችግር ላይ ባለችበት በአብዮት ወቅት ሬዲዮውን የመንግስት መልእክት እንዳይተላለፍ ሬዲዮውን ዘጋችሁ ከጠላት ጋር ተባብራችሁ የሚል ቴክኒሻኑ ተያዘ። ሲገርፉት ሲገርፉት ሰባት ጊዜ ሚግ የሚባል እስር አለ እንደዚህ ገልብጠው በዚህ ሆዱ እንትን ብሎ እግሩ እና እጁ እዚህ ጋር ተሳስሮ እንትን የሚልበት እንደዛ ተገርፎ፣ ከዛ ማን ነው ያዘ? አንተን ያረከው? አዎ እኔ ነኝ። በጣም የሚያስቅ ነገር ነው። አስቦ ነው የሚናገረው። አዋቂ ሰው ከተገኘ እንወጣለን ብሎ ያዘዘህ ማን ነው? መሐመድ፣ እኔን ነው። አሁን በዛን ጊዜ የፕሮግራም ኃላፊ ሆኛለሁ። እንግዲህ ያው ከዛ ከትንሿ ተነስቼ አሁን ከአዘጋጅነት ከዋና አዘጋጅነት እስከ ፕሮግራም ኃላፊ ደረጃ ደርሻለሁ። አሁን መሐመድ ነው እሱ ነው። አዎ አዎ፣ እሱ አጥፋው አለኝ ይላል ሲቸግረው። ምን አረክ? አንድ ፊውዝ ነቀልኩ አለ። የት ጣልከው? ከሀረር ከተማ በታች ያለው ባህር ውስጥ አለ። እንኳን ባህር ምንጭ እኮ የለም። ፖሊስ የማይምነቱ ብዛት ይሄን ይጽፋል እና
በጣም የሚያስቅ እንትን ሌላስ ምንድነው? በምስጢር የሚሰሩት ብዙ ነገር አለን። አዎ ምን አላችሁ? ታጣፊ ጀታለን አላችሁ። ታጣፊ ጀታለን ማታ ማታ ሸዋበር የሚያርፍ አውቶቡስ ተራ ምንድነው ውስጡ የሚያጣው ይዞላችሁ የሚያጣው እሱም ማንበር ነው የሚያውቀው አለ። ያንተ ስራ ምንድነው? አይሮፕላኑን ቼክ አድርጌ እንድነሳ ማድረግ ነው። ችግር ካለበት ቴክኒክስም ሌላስ ምን አላችሁ? ይሄ ከተማ ውስጥ ከጫካ የመጡ ወረቀት የሚበተን አለ። ይሄንን ወረቀት የሚጽፈው እሱ ነው አለ። በጣም እንትን ብሎ ተገርፎ እንትን ብሏል። አሁን ታሰርኩ። ይሄ ሁሉ ጥያቄ ቀረበልኝ። እንግዲህ አስብ ምን ብለህ ትመልሳለህ? እስር ቤት ስገባ አሁን በጣም ይመክሯል እስረኛው። ልምድ አለው ምን እንደሚመልስ ምን እንደሚያደርግ ሁሉ እንትን ተብሎ መቼም የሚያስቅ ነገር ኃይለማርያም ማና ያ ቴክኒሻን እሺ አባሎቻችሁ ምንድን ናቸው? እኛ ነፃ አውጭ ነን ብሏቸዋል። በጣም በግድ አሰኙት። ስንት ናቸው? ወደ 60 እንሞላለን አለ። እሱ የአምቦ ልጅ ነው። ከመጣ 6 ወር አልሆነውም ቴክኒሻኑ። 60 ሰው ከየት አምጣ ዘርዝር ይሉታል። ሲጽፍ ህፃን ልጅ የጓደኛውን ህፃን ልጅ ስም ሁሉ ጻፈ። ከዛ ይሄ ሰው ሲታሰር ያ ሲታሰር እስር ቤት በዛም ማለት ነው። ግሩፓችን ቆይቶ ነገሩ ችግር እንትን ሲል ይገርማል። በዛ ዘመን አሁን ደርግ አባላት በሙሉ እንደ ሰይጣን የሚቆጠሩበት ጊዜ ላይ ነው አለ ነው ስንሰማ አይደለም። እኔ ግን ከደርግ አባላት ውስጥ ጥሩ ሰዎችም አሉ ብዬ ማምን ሰው ነኝ። አሁን ሻለቃ ግርማ ይልማ የሚባሉ የደርግ አባል ሻለቃ ግርማ ይልማ የሚባሉ የደርግ አባል የማስታወቂያ ሚኒስትር ናቸው። ሚኒስትር እሳቸው ሀረርጌ ክፍለ ሀገር የደርግ አባል የሆኑት ኮሎኔል ዘለቀ በየነ የሚባሉ አሉ። አሁን ለእሳቸው ከስብሰባ እዚህ ይገናኛለሁ አዲስ አበባ። እዚህ ደርግ ጽህፈት ቤት ይገናኙ የለም ደርጎች እዛ ላይ እነዛን ልጆች የማትፈታቸው ከሆነ ሬዲዮውን ጭራሹኑ ወደፊትም አይከፈትም። አሁን በቴክኒክ ሬዲዮ ቆሟል፣ ወደፊት እዘጋዋለሁ። እኔ እኮ መሐመድ ኃላፊ ነው፣ እሱን አምነን ነው። እሱ እስከ ዛሬ ያለውን ነገር ይዞ እዚህ አንሰማውኛ ምን እንደሚተላለፍ ያን ሁሉ ኃላፊነት ወስዶ እየሰራ ያለ ሰው በጠላትነት ፈረጃችሁት። እንግዲህ ሰምቷል። እኛ ምን እንትን ያው የሚያቀብሉ ሰዎች አሉ፣ ምን እስር ቤት ምን እንዳደረጉ። ከዛ ካልተፈታ ሬዲዮን ዘጋለሁ አለ። ከዛ በኋላ ደርግ አባሉ ከአዲስ አበባ እንደመጡ የራሳቸው መኪና ላኩ፣ በላንድ ሮቨር። እኔ እስር ቤት ውስጥ ይሄ ሂና የሚባል ጸጉር አፍሮ ነው ያን ጊዜ ይሄ የሚቀቡት አለ የለም፣ ጸጉር ቀላ የሚያደርግ ጺም አለኝ፣ ጺሜ አድጓል። ይሄን እዛ የሚቀቡትን እጄ ሁሉ እንትን ተቀብቷል፣ እግሬ ምን ተቀብቷል። በቃ እንደ ሴት ምን ስራ አለ እስር ቤት ውስጥ። ሲሄድ በራሳቸው መኪና እንትን በሾፌራቸው ጥሩት አምጡት ተብሎ ሄድኩ። አቶ መሐመድ ሸፈትክ አይደለም? አዎ በቃ የከተማ ሽፍታ ሆንክ አይደለም? አዎ። ከመቼ ጀምሮ ይህን ነገር የሆንከው? እሳቸው ንግግራቸው ያስታውቃል ሊረዱኝ እንዳሰቡ በክፉ አይደለም። አሁን እንደ ቀልድ ነው የሚመስለው። ከመቼ ወዲህ ነው? እስር ቤት ከገባው ጊዜ ጀምሮ ነው አልኳቸው። እዛ እስር ቤት ከገባው በኋላ ነው። ከኦነግ ጋር የተገናኘው መቼ ነው? እዛው እስር ቤት ነው አልኳቸው። በኋላ ስማ፣ ወጣትነት አስቸጋሪ ነው። እኛ እኔ እንትን እጩ መኮንን በነበርኩበት ጊዜ ይሄ ከተማ አይበቃንም ነበረ፣ እየተረበሽን ምን እያል ነው። የብሔር ጉዳይ ደግሞ ሰውን በጣም ያሳስታል። ችግር ካለብህ እውነት ተሳስተ ከሆነ ሀቁን ንገረኝ፣
ሀቁን ንገረኝ። ከጫካ ሰዎች ጋርም ግንኙነት ካለ ሌላ የሰራውም ካለ ለእኔ ንገረኝ፣ ዛሬ ልፈታ ነው። አሁን ሀቁን ካልነገርከኝ ነገ ደግሞ ሌላ ሰው መጥቶ ወይ ከጫካ መጥቶ ከኛ ጋር ነው ይልሃል፣ ወይ አንዱ ደግሞ ከዚህ ከርቶ ያን ጊዜ እኔ የለውበትም። አሁን ከነገርከኝ ግን አይ ተናዟል፣ በቃ ለቆታል ብዬ እንትን እላለሁና ሀቁን ንገረኝ ስሉ ነገርኳቸው። ምንም ነገር እኔ ጓደኞቼ ግማሾቹ እንታገላለን ብለው ጫካ ገብተዋል፣ ግማሾቹ ጅቡቲና ሞቃዲሾ ናቸው፣ አንዳንዶቹ ካናዳ ደርሰዋል። እኔም መሄድ እችል ነበር፣ አገሬ ነው። ይህም ሙያ ስለሚወድ ሚዲያውንም ስለሚወድ አገለግላለሁ ብዬ እኮ ነው የተቀመጥኩ። እንደ ሰው መሄድ እችል ነበር ብዬ እንትን አልኳቸው። አይ ከዚህ እንዳትበሳጭ አሉ። አሁን ጓደኞችህም አንተም በሙሉ ትለቀቃላችሁ ብለው እዛው ቁጭ ብሎ ለካ ሻምበሉም ተጠርቷል። የመርማሪ ኃላፊው ቢጫ እንትን ቢጫ ዶሴ አለ እንትን ይዟል። ግባ በሉት አሉ። ገቡ። ሻምበሉ ገባና ሰላምታ ሰጠ። ምንድን ነው የዚህ ልጅ ችግሩ? ጌታዬ፣ እሱማ ተመስክሮበት ያለቀ ነገር ነው። ለአዛኮ ቀርቧል ለውሳኔ። አዛኮ የሚባለው የአብዮት ዘመቻ አስተባባሪ ኮሚቴ የሚባል ነው። ነፃ እርምጃ የሚባል ሰውን መግደል የሚችል ነው። ለአዛኮ ተረጋግጦበት ለአዛኮ ለውሳኔ ያዝባል። ውሳኔው እንግዲህ ግድያም ሊሆን ይችላል፣ ምን ሊሆን አይታወቅም። እስቲ አምጣው አሉት። መዝገቡን ተቀበሉ። ሲገለብጡ እንደዚህ ሲያገላብጡ ታጣፊየት ኃይለማርያም የተናገረው እሷን አዩ። የምን ታጣፊየት? እንትኑን ይዘው ወረቀቱን እንዲህ በተኑት። አንሳ እናውጣልኝ። እናንተ ንጹህ ሰው ኃጢአተኛ ለማድረግ ነው እንደዚያ አስቀመጥናቸው? ወንጀለኛን አጣርታችሁ ወንጀል እንድትከላከሉ እንጂ አሉና፣ ምክንያቱም ከሚኒስቴሩ አደራ ተሰጥቷቸዋል። በቃ በአጠፋም እንትን ልሉኝ እንትን ብሏል። ከዛ ከነ ጓደኞቼ መጀመሪያው ሰውነቴ ቢጫ ሆኖ እንግዲህ ሂና ተቀብቻለሁ። የባህል እንትን አለ የሚቀባ እና ደበደቡ። ምን አደረጉ? አይ አንተስ ይሄ ሁሉ እንትን ሲጻፍብህ ምን አልክ? አይ እኔም እኮ ጥፋቴን አምኜ ጥፋተኛ ነኝ ብዬ 11 ገጽ ጽፌ ያለው አልኳቸው። አንተም ብላል? አዎ ብላርግ። እኔ ያልተገረፍኩት ቀደም ብዬ እስረኞቹ ስገባ ስለነገሩኝ ጓደኛ ተገርፎ ተገዶ እንዲህ አሰኝተውታል። ተጠንቀቅና እሺ በል እንዳት ከምትገረፍ መናገሪ አይቀርም ቀድመ ጻፍ ስላሉኝ 11 ገጽ ሙሉ እኮ ጽፌ ያለው ጌታ ያልኳቸው። ሳቁና በል ይውጡ ሲባል ጌታዬ፣ ፎቶ መነሳት አለባቸው። የምን ለኤግዚቢት እዛ አዳራሽ ያለ ፎቶ እንደ ወንጀለኛ ተብሎ ፎቶ ይቀመጣል። ፎቶ ተነስተው የምን ፎቶ? ንጹህ ሰው በል እቤቱ ድረስ በመኪና አድርሰው ሌሎቹም ሂዱ ብለው እንደዚህ አይነትም ነገር አሳልፈናል በሚዲያ። አንድ ጊዜ ዜና ላነብ ገብቼ ቴክኒሽያኑ ትንሽ መጠጥ ይወስዳል፣ አሁን በህይወት የለም። ጠግቦ ነው የገባው። ማታ 12 ሰዓት ነው፣ 12 ሰዓት ተኩል ነው እንግዲህ። አሁን 12 ሰዓት ተኩል ሆኗል። ዜና እናሰማለን ብዬ እንግዲህ በኦሮምኛ ነው አርስተ ዜና ብዬ ዜና አነባለሁ። ዜና እያነበብኩ ከፊት ለፊት ያለው መሳሪያውን የሚቆጣጠረው ሰውዬ መስታወት አይደለም ስቱዲዮ አያዋለሁ። ተደፍቶ ተኝቷል፣ አያየኝም። ዜናውን ቢጨርስ ጋፕ ሊፈጠር ነው። የሚተላለፍ ነገር የለ። ቴፑን የሚያጫውት የለም ወይ ሙዚቃውን ማስታወቂያውን ማን ነው የሚያስገደው? የእኔን ድምፅ ማን ነው የሚዘጋው? አሁን ሳይ ተኝቷል። ከዛ ዜናውን ቀስ ብዬ ማንበብ እንደው በድንገት ከነቃ ብዬ ጨረስኩ። አሁን ያላሰብኩትን አርዕስተ ዜናውን በድጋሚ እናሰማልና አልኩኝ።
ለካ አርስተ ዜናውን ስን ነቃ ሲነቃ ብዙ ጊዜ የተኛ መሰለው ሄደና ኮንሱሉን የማሽኑን ነክቶ ቴፑን አጫውታለው ይልና ፎርወርድ እንትኑን ወደፊት እንትኑን የሚሽከረከር ቴፕ ነው አንኔ እንዳሁኑ አይደለም የሚሽከረከር ነገር ነው አይታችሁ እንደሆነ ያኔ ስቱዲዮ ምን ተቀምበት ቴፑ ክሩ እንደዚህ የሚዞር ነው አሁን ፎርወርድ ሲያረጋው ጥሩ ይነቀዋል ወደ ኋላ ጥሩ ድምጹ እኔ ደሞ ድምጽ የተዘጋ መስሎኛል ምን አባክ ያርክ ነው ከዛ የኔም ድምጽ ይተላለፋል ተቆጥቼ ከቢሮ ሲወጣ ከእንዱ በሩን ጓ አርጌ ሲገባ እኔ እናሱ ስንተናነቅ አየር ላይ ከዛ ሰርጸት ይወድሮስ የሚባል አለ ቴክኒሻን እዛ ጎሮቤት ቱሪስት ሆቴል ሆቴል ውስጥ ነው የሚኖረው አዲስ አበባ በአዲስ የመጣ ቴክኒሻን ነው እሱ ሮጦ መጣና እዛ አከባቢ ነበር መጣና አይለማርም እዛው እንዳትነካ ይዞት አወጣ በል ቁጭ አለና ሂድ ግባና ይቅርታት እኔ አልጠይቅም አሁን እኔ እዛው አልገባም በጣም የሚያሳፍር ነገር ነው ባክ ግባ ከዛ ገብቼ ቅርታ ስለተፈጠረው ነገር እናዝናለን እናምን አልኩኝና ያው ፕሮግራሙ ቀረ በሙዚቃ ሰዓቷን ጨረስን በቃ ሁሉ ነገር ተምታቶ እንደዚህ አይነትም ያጋጥማል አላርጅናው ጋ አላርጅናው ጋ አላርጅናው ጋ አላርጅናው ጋ ና ሬዲዮ እንግዲህ የተማርኩበት ያደኩበት ነው ማንነቴን አገኘሁበት ነው እና በጣም ትዝ የሚለኝ የልጅነት ጊዜን አሳለፍኩበት የተማርኩበት ጋዜጠኛ በመሆኔ እንዳነብ እንድማር ከትልልቅ ሰዎች ጋር እንድገናኝ ከአባቶች ጋር ከሃይማኖት መሪዎች ጋር እየዋልኩ ብዙ ነገር እንዳውቅ አገር ኢትዮጵያ አገሬን እንግዲህ ከዛ እውነት ለመናገር እንግዲህ አሁን በጣም ብዙ ቦታ ሄጃለሁ ዛሃረር መሆኜ እንግዲህ ኦጋዴንን ሩቅ ነው አሁን እዛ እንግዲህ አሁን ሶማሌ ክልል ሁሉን አዳርሻለሁ እስከ ሶማሊያ ድረስ ከደለጎብና በለምበል ድረስ እንትን ሄጃለሁ የኢትዮጵያ ካርታ ጫፏን እንደዚህ እንትን ሹል አይታለ የኢትዮጵያ ካርታ ሲሳል በመስራቅ በኩል እዛሽ ቦታ ደኦሞ የምትባል ቦታ አለ ጫፏ ላይ ሰላይ ሳምንት ተቀምጫለሁ ስለዚህ ኢትዮጵያን አይቻለሁ እዚህ አዲስ አበባም ከመጣው በዚህ አጋጣሚ ኤርትራ ጫፍ ድረስ በምዕራብ በህትም አካባቢ ኢትዮጵያን እንዳውቅ ጋዜጠኝነቴ በጣም ረድቶኛል ስለዚህ ያስተማርኩበት ብቻ ሳይሆን የተማርኩበትም ነው ጋዜጠኛ በባህሪው እንግዲህ አውቀ ያኔ መፈክራችን ምን ይላል መሰለህ የሙያ መርሃችን አውቆ ማሳወቅ የሙያ ግዴታችን ነው ይላል አውቆ ማሳወቅ እንደ አሁኑ ሳያውቁ ማስተማር አይደለም በአሁኑ ጊዜ አንዳንድ ነገሮች ላይ አሉ አንዳንድ ሚዲያ ላይ ስለማያውቁትም ነገር እናገራሉ ጫፍ ይዘው የፌስቡክ ጫፍ ይዘው ማሁን ነገር ይበትናሉ ይሄ የለም ቢያንስ ባለችን እንትን ትንሽ አውቀን እንትን ተረርተን አንብበን ተዘጋጅተን እንሰራ ስለነበረ ያ የሙያ ዲሲፕሊኔ ባህሪም ሆኖ መጥቶ ለዛሬ ደረጃ በቅቻለሁ እና ሐረሪ ዲዮ ጣቢያ ላይ በሚዲያ የሰራሁበት ጊዜ በጣም ጥሩ ዘመኔ ነው ብዬ ነው የማስበው ከሱም ውጪ ብዙ ነገር ስለሰራው ማለት ነው
ተፈጥሮ ያው ይሄ የጥበብ ነገር አብሮኝ የተፈጠረ ነገር ነው። ተሰጦዬ ነው፣ ጌታ ነው የሰጠኝ። ግን ከዛ ዛራሚስ እንግዲህ ዛራሚስ ሆሮ አካባቢ በጣም ራቅ ያለ ቦታ ተወልጄ ትምህርት ቤት ስገባ በዛን ጊዜ ያው እንደነገርኩ ብዙ ቋንቋ የአማርኛውም ችግር ነበረ። ግን ትምህርት ቤት እንደገባው ነው ግጥም ምናምን መጻፍ፣ ዘፈኖችን በጣም እከታተላለሁ። ሬዲዮ ካገኘሁ በኋላ የኢትዮጵያ ሬዲዮ ማታ ከአረዛት ዜና በኋላ የሙዚቃ ፕሮግራም ነው። አንድ ቀን የሀገረሰብ ሙዚቃ ይላል፣ አንደኛ ቀን ዘመናዊ ሙዚቃ ይላል። እንደዚህ እንትን እያለ ያቀርባል። ቅዳሜና እሁድ ሙዚቃው ልዩ ነው፣ ዘፈን ምርጫው። ወንድሩማን የሚባል የሱዳን ሚዲያ በቃ ሙሉ ቀን ልዩ ነው አልኩ። ሬዲዮ ከመቋዲሾ ደግሞ ኦሮምኛው አለ፣ ሶማሊኛው አለ። እንግዲህ ሙዚቃው የተሳሰረ ነው ታውቃለህ። አሁን የሙዚቃ ዘር አለው እና ኦሮምኛውም አማርኛውም ሶማሊኛውም ሱዳኑም ይገርማቸዋል። አሁን ፔንታቶኒክ የሚለው ዘር ነው እና ተመሳሳይ ነው። የሱዳን የሚጫወት ሰው እኛ ነገር መጫወት ይችላል። ዲያቶኒክ የሚባለው አሁን እንደ ሀረሪ ለየት ያለ የስዋህሊ የአረብ አይነት ነገር ነው ዲያቶኒክ የምንለው እና ጎላ ያለው የሀገራችን እንትን ፔንታቶኒኩ ስለሆነ በጣም የሚስበን እሱን ነው። ሶማሌን እና የሱዳን እዚህ አማርኛው በተለያዩ ቋንቋ የሚዘፈኑ ኦሮምኛው እዚህ ነው። እንግዲህ አንደኛ በዛን ጊዜ አፍረን ቀሎ የሚባል የሙዚቃ ባንድ ቀደም ብሎ ተቋቁሞ ሰርቷል። በአፍረን ቀሎ ባህልን ይዞ የተነሳ የህዝብ ንቅናቄ ነው። የማንነት ጥያቄን ለመመለስ የቆመ እንቅስቃሴ ነው። በዛ ውስጥ ባንዶ ኡርጂ በከልቻ የሚባል ትልቅ ባንድ ተቋቁሞ እንግዲህ እና አቡበከር ሙሳ እና አሊ ብራ የዛሬው የኦሮሞ ብቻ ሳይሆን የኢትዮጵያ የአፍሪካም የሙዚቃ ንጉስ የፍቅር አባት አሰባሳቢው አሊ ብራ የተፈጠረበት ባንድ ነው። የማይሞቱ ሙዚቃዎች የሰሩበት። ከዚህ ውስጥ የተወሰኑት ሙዚቃዎች ሀረር ሬዲዮ ጣቢያ ላይ ተቀርጿል። ይሄንን እሰማለሁ። ሀረር ስመጣ ደግሞ የሶስተኛ ክፍለ ጦር ኦርኬስትራ፣ የፖሊስ፣ የሀረር ጦር አካዳሚ የሚባል ሶስት ባንድ አለ። እነዚህ ይፎካከራሉ በተለይ እንቁጣጣሽ ላይ እያልኩ ሬዲዮ ላይ የነበረን ሙዚቃ ክምችት። ላይብረሪው ምንም ነገር የለው፣ ብዙ የለንም። ብትቆጥሮ ያን ጊዜ እኔ 50 የሚሞላ አይመስለኝም። ድግግሞች ነው። በኦሮምኛ ምንም የለንም። እንደ አጋጣሚ ግን የሙዚቃ ፈጣሪዎች የተሰባሰብ ነው። እንዳልኩ አቡበከር አለ፣ አብዲ አለ፣ ሸዋሉ ለመንግስቱ አለች። አሁን እንኳን ለኦሮምኛ ለአማርኛም ድጋፍ የምናደርግ ሰዎች ነን ያለ ነው። ስለዚህ አሁን እኔ ኢኒሽቲቭ ወሰድኩና እኔና ጓደኞች በጋራ ነው የጀመርነው። ሙዚቃ እንትን ስለሌለ ይሄ አብዮት ሲፈጠር ገበሬው በየዱ ይጨፍራል። ከተማ ውስጥ በቃ ደስታ ነው። ገበሬ ማህበር ምናምን ተፈጥሯል። እዛ ላይ የሚዘፍኑ የገጠር ሰዎችን እየወሰን እንቀርጻቸዋል እና ስቱዲዮ ላይብረሪ ውስጥ እናስገባለን። እንደ ሙዚቃ ክምችት ለማብዛት የባህል እንትን ለማግኘት። ከዛ ቀጥሎ ደግሞ ሰዎቹ ራሳቸውን እያመጣን ሙዚቀኛ አደረግናቸው። አሁን ካሚል ሁሴን የሚባል ገበሬ ነው፣ ዛሬ በህይወት የለም። ሬትሙን ለምዶ ምን ብሎ ሶስተኛ ክፍለ ጦር ባንድ ላይ ሙዚቃ እንዲሰራ፣ ዘፈኖቹ በሙዚቃ እንዲታጀቡ ያንን ሲሰራ
የገጠርም ዜማዎች ምን እንደነበሩ አንድ ዜማ ብቻ ናቸው። ያንን ዜማ ጨምርበታለሁ ሞደርናይዝ አረጋውና አለማምደውና እዛ ኦርኬስትራ ወስደዋለሁ። ዮሱፍ ሃሩን የሚባል ነበር ሐረር ጦር አካዳሚ ኦርኬስትራ እና ሙሉጌታ የሚባል ኦርጋኒስት አለ እሱ ጋር እንትን ብለን እየተቀረጸ እንደዚህ አይነት ነገር የሬዲዮውን ላይብረሪ ትንሽ ክምችታችንን እንትን ለማለት ነው። እንግዲህ መዝናኛ ሬዲዮ እንዲደመጥ ጥሩ ሙዚቃ ያስፈልጋል። ይሄን ለማለት ነው። ከዛ ፖሊስ ኦርኬስትራ ውስጥ ራሳቸው የራሳቸው ሰዎች አሉ። ወጋዩ ደግነቱ ኦሮምኛ በመጫወቱም ይታወቃል። አለማስ ተፈራ በጣም ልዩ ድምፅ አላት። አሁን በህይወት የለችም፣ ወጋዮም የለም አለች። ሙሳ ቱርኪ አለ። አሁን ከነዚህ ጋራ ያው ዜማ እየሰጠው መስራት ነው። እንግዲህ አሁን አልማዝ ብዙ ነው፣ ብዙ ዘፈኖች ለሙሳ። እንደገና ሶስተኛ ክፍለ ጦር ላይ ደግሞ ኑሪያ ሱፍ የምትባል አለች፣ በጣም ተወዳጅ ድምፅ ያላት ለእሷም እየሰጠው እንዲሁ ሬዲዮችንን እንትን ለማለት እና የውስጥ ፍቅሬን የሙዚቃ ፍቅሬን እንትን ለመወጣትም ጭምር በዚህ ጀመርኩና ይሄ ነገር እየዳበረ መጣ። ታወቁኝ፣ የደራሲዎች አወቁኝ። አሊሸቦ የመጀመሪያው የኡርጂ በከልቻ የአፍረንቀሎ የመጀመሪያው ድምፃዊ ታዋቂው ድሬዳ ውስጡ ነው አለው። ከሱ ጋር ተገናኘን። ከዛ ለምን ባንድ አናቋቁምም የሚል ነገር መጣ። አሁን ከአፍረንቀሎ ከድሮ ግማሹ አፍረንቀሎ ሲበተን በመንግስት ተጽዕኖ ነው የተበተነው። ታሰሩ እና አሊ ብራ ታሰሩ። አራቱ በሚታሰሩበት ጊዜ ግማሹ ጅቡቲ ቀረ፣ ግማሹ ወደ ሞቃዲሾ ወደ ሶማሌ ሄደ። አሊ ብራ ከእስራት ከወጣ በኋላ ድሬዳ ውስጥ አንድ ዓመት ሙሉ እንደ ግዞተኛ በየቀኑ ፖሊስ ጣቢያ እንዲፈርም ሲደረግ ከዛ በኋላ አባቱ ፈርቶ በቃ ከአገሬ ከዚህ አካባቢ ጥፋ ብሎት 20 ብርና አንድ ትንሽ ሻንጣና አንድ ብርድ ልብስ ጠቅልሎ ሰጥቶት ሂድ አለው። እሱም አዲስ አበባ ገባ። አሁን ተበተነ፣ ባዶ ነበር። ከዛ ሞክረዋል ሌሎች ደግሞ ጆሌ አፍረንቀሎ፣ እነ ኢብራሂም ሀጂ፣ እነ ሄሜ ዩሱፍ፣ እንግዲህ እነ ሸንተም ብዙዎቹ ሄደዋል። በቃ ተስፋ ያላቸው ትልልቅ ሰዎች ከአገር ወጡ። አሁን የቀሩት ውስጥ መካከል ትልቁ አሊሸቦ ነው። አሊሸቦ ዋን ማን ባንድ ሆኖ ጊታሪስት ነው። ከገጠር የመጡ ልጆችን ሁሉ ሙዚቃ እያለማመደ ዜማ እያወጣላቸው ይሰራላቸዋል። ባንድ ለምን እናቋቁማል? እሱ ከነባሮቹ አዳዲሶቹንም ጨምረን ቢፍቱ ብየተኛ ባንድ የሚባል ድሬዳ ላይ አቋቋምን። እኔ እንግዲህ ሐረር ሬዲዮ ጣቢያ ነው የምሰራው። ማታ ማታ አዳሬ ድሬዳዋ ሆነ። 55 ኪሎ ሜትር ነው። ብዙ ጊዜ ድሬዳዋ ነው የማሳልፈው። እንደ አርቲስት የተፈጠርኩት ድሬዳ ውስጥ ነው፣ በደንብ ማለት ነው። እና እዛ ባንድ አቋቋም። የባንዱ ያው ግጥም ደራሲ ያኔ ዜማ አልችልም ነበር፣ ዜማ በኋላ ነው። መጀመሪያ ግጥም ብቻ ነው የምጽፈው። ግጥም ደራሲና የመድረክ አስተዋዋቂ እና ጥሩ ሰው ፊት ስቆም ገና ሳልናገር ይስቃል ሰው። ተዘጋጅቼ ነው የምገባው። ጥሩ በዛም አይነት ስምም ነበረኝ፣ በህዝብ ዘንድ ተወዳጅ ነበርኩ። ልክ እንደ ዘፈን ነው የምታየው፣ የዘፈን አካል ነው። አስተዋዋቂ ይስባል። እና እንደዛ እሰራለሁ። ሸጎየውን የጭፈራውን አንዳንዴ በማሳየት አንዳንድ ነገሮች ጋይድ በማድረግ እሰራለሁ። በትንሽ በአንድ ጊታር አንድ ጊታር ውስጥ ማይክሮፎን እንትን ውስጥ አስገብተን ቦክሱ ውስጥ አስገብተን ድምፅ እንዲጎላ አድርገን ጀምረን የሙሉ ባንድ መሳሪያ ህዝቡ ገዛልን። መሳሪያችን የተገዛው ከአስመራ ነው። አብዲ መሐመድ የሚባል አየር ኤርፎርስ ውስጥ የሚሰራ ሰው አስመራ ስቴሽን እንደሆነ እዛ አስመራ አየር ኃይል ይሰራ ነበረ። እሱ ጋራ
መሳሪያዎቹ አሉ እዚህ ገበያ አዲስ አበባ አልነበሩ ስላለ አስመራ ድረስ ሄደን ነው እንግዲህ መሳሪያ ያገኘነው ጥሩ ባንድ ሆነ ከዛ ብዙ ነገር ሰራን እና አሁን በኦሮሚያ በአፋን ኦሮሞ የአርት ታሪክ ውስጥ ትልቅ ቦታ ያላት ሀሎ ዳዌ እንግዲህ ጌታ እንደ ሰው ፈጠራት እኔ ደግሞ እንደ አርቲስት ፈጠርኳት ብዬ ነው የማስበው የሙያ ልጄ ናት ያኔ ሰብስበን ከቡና የኦክሰዴ ቡና ማበጠሪያ ቦታ ከሚሰሩ ሰዎች እንትን ደጅ እንትን ብሎ ስራ ሲሰሩ አንዳንዴ ይዘምራሉ ያንን ሰምተን እሷን በጡ ፍላጎት ነበረበት አምጥተን የመጽሐፍ ችግር ነበረ ከዛ በኋላ ነው የተማረችው አጠገቧ ቁጭ ብዬ ግጥም አስጠንቼ አስጠንቼ በቃል ነው ምክንያቱም በጽሁፍ ስለሌለ ዜማው ምኑ ተሰርቶ አደባባይ አወጣኋት ዛሬ ትልቁ አንጋፋዋ ምትባል ዘፋኝ ሆነች እና ትልቁ እንደዚህ አይነት ነገሮች ናቸው እኔ በጣም ደስ የሚሉኝ ብዙ እንደዚህ አይነት ወጣቶችን አፍርቼበታለሁ እኔም በዛ ወጥቼበታለሁ እንግዲህ አሁን ዋናው አሊሻቦ ነው አሊሻቦ አፍረንቀሎ መስራች ነው አልኩ የኛ ባንድ እንግዲህ የመሳሪያ መጀመሪያ ተጫዋችም እሱ ነው ጊታር ነው አለን በጊታር ነው ጀመር ነው እሱ ነው አደም ኢብሳ ይባል እሱ እንትን ይሰራል ኦርጋን አሁን በህይወት የለም እንደዛ ያን ቱሬሌ ሌንጮ ከእንትን ነው የመጣው ከቀድሞቹ ከተሰደዱት አብዮቱ ከፈነዳ በኋላ አንዳንዶቹ መጥቷል የገባ ነው አብዲ ሀቢብ ይባል በጣም የፈጠራ ችሎታ ያለው ቢማር ከማንም በላይ ብዙ ነገር መፍጠር ይችል ነበር አንድ ግጥም ይገርማል የግጥም እንትን አለው አዝማሽዋን ብቻ ነው አዝማሽ ይጽፋል እንዱ በቃሉ አዝማቹን ይነግራል ሐሳቡን ሳይሆን ራሱ ያለቀለት ግጥም ነው የሚነግረኝ አንድ ግጥምና አቦ መዳን ትጉት ይጋለ በል እንግዲህ ይሄን ሙላበት ጫፉን ይሰጣል ግጥሙን ትሞላለታል አይደለም ከዛ በኋላ ዜማ በአምስት ደቂቃ ነው ምን የመሰለ ነገር የሚያወጣው ትንሽ ስቆይ በዛው ግጥም ሌላ ዜማ ያወጣል በጥ እንደዚህ አይነት ሰዎች ነበሩ ጣሃ የሚባል ነበረ እንግዲህ አብዱልሐሚድ አህመድ ቦሩ አፍረንቀሎስ መሰረት ገና ከመጀመሪያው አኮርዲዮ ተጫዋች ነው ከነ አሊ ብራጋ የነበረ ሰው ነው እሱ ደግሞ ዋናው ጀርባ አጥንታችን ነው መሳሪያ ተጫዋች ነው ድራማ እንግዲህ እኔ በማቀው እኔ በተረዳሁት በጣም ረጅም ሰዓት የሚወስድ ድራማም በአፋን ኦሮሞ የተሰራው እኛ ጋ ነው እኛንን የሰራ ነው በግሩፕ እዛ ላይም ትልቅ ተዋና የነበረ ነው ብዙ እንግዲህ የባንድ አባላት ብዙ ናቸው ከሀገር የተሰደዱ አሉ አሁን ሀጀራ የምትባለው አምና ከየመን ደወለችልኝ ስንት ዘመን ምን የት እንደደረሰች ማላቀው እና የተወሰኑት ድሬዳዋ አሉ ድሬዳዋስ እና አብዶ ታቢቴ አብዲቡ በጣም እኮ ነበር ህዝብ ባለታዎች አሉ ድሬዳዋ ውስጥ ያለ የተከማቸ የዛ ዘመን ግሩፖቻችን በጣም ብዙ ናቸው እና ሁሉም ባለፈጠራ ነው ሁሉም በፍላጎት ነው ህዝብ ደግሞ እንደ አሁኑ ሳይሆን ህዝቡን በጣም ደግ ነው ልክ ለሱ እንደምሰራለት ለሱ ብለ እንደምሰራ አርጎ ነው የሚያስብ ስለዚህ ያበላሃል ያጠጣሃል ስጠራው ይመጣል ገንዘብ ያዋጣል በጣም በቃ በፍቅር ያያሃል
ቀን ከሌሊት እንድሰራ ያደርጋል እና እንደዚህ እንደዚህ ይያል ብዙ ነገሮችን ሰራን የነዘውን የከኔ ቡንባሊ ቢያ ባኔ ወደ ቢራኔ ግንጅሩ ወልታኔ